የመንፈስ ፍሬዎች ብፁዕ አቡነ ሽኖዳ ሶስተኛ እንደጻፉት ምዕራፍ 2 ደስታ ከመጀመሪያው እግዚአብሔር ሰውን በደስታ እንዲኖር ፈጠረው። ስለዚህ እርሱን ሰውን በአትክልት ስፍራ ውስጥ ኤደን ገነት አስቀመጠው። ምቾት ያላቸውን ሀብቶች ሁሉ አቀረበለት። ለሰው ሁሉንም ነገሮች ፈጠረለት። ሰማይ፣ ብርሃን፣ ወንዞች፣ ፍሬዎች፣ አበቦች ወዘተ። በዘላለማዊ መንግሥት ሊገለጹ የማይችሉ ሌሎች ደስታዎችን አዘጋጀለት። አይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበውን ደስታ አዘጋጀለት። አንደኛ ቆሮንቶስ 2:9 ከዚህ በላይ ሰውን በሞቱ ከወዳጆቹ ከመላእክትና ከጻድቃን ነፍሳት ጋር ደስታን ወደሚያጣጥምበት ወደ ገነት አሸጋግሮታል። በዚህ ጊዜያዊ ሕይወት እንኳ እግዚአብሔር ለሰው ብዙ ደስታዎችን አዘጋጅቶ አቅርቦለታል። ለሰው በእያንዳንዱ ሳምንት ውስጥ እረፍት ሊወስድና ሊደሰትባቸው የሚችሉ ቀናትን ሰጥቶታል። በብሉይ ኪዳን እግዚአብሔር ለሰው ደስታ የሚውሉ የተቀደሱ በዓላትን ሰጥቶታል። ዘሌዋውያን 23 በአዲስ ኪዳንም ተመሳሳይ ነው። ሰውን የሠራው መልካም በሆነ ተግባሩ ይኸውም ከፀሐይ በታች በሚደክምበት ድካሙ ደስ እንዲሰኝ ነው። መክብብ 5 እዚህ ላይ በርካታና በደስታ መካከል ያለውን ልዩነት ለይተን እንመለከታለን። እርካታ በአብዛኛው ስጋና ለስሜቶች የተገባ ነው። እውነተኛ ደስታ ግን ለመንፈስ የተገባ ነው። ሰው በመብላትና በመጠጣት ወይንም ውብ የሆነ ትዕይንትን በማየት ወይንም በመስማት እርካታ ሊሰማው ይችላል። እነዚህም ስሜታዊ እርካታዎች ናቸው። ነገር ግን መንፈሳዊ መዝሙር ወይንም መንፈሳዊ ቃላትን በመስማት መንፈስ የራሱን ድርሻ ይወስዳል። እዚህ ላይ ደስታውም ደግሞ መንፈሳዊ ነው። ስለ ደስታ ስንናገር የመንፈስን ደስታ ማለታችን ነው። ለራስ የሚደረግ የደስታ አይነትም አለና እሱም የውሸት ነው፣ አሰተኛ ደስታ። በጠላት ውድቀት ወይንም በእርሱ ላይ በደረሰበት ማንኛውም ክፉ ነገር መደሰት የውሸት ደስታ ምሳሌ ነው። ይህ በራስ ላይ የሚሰራ ኃጢአት ነው። ጠቢቡ ሰለሞን ጠላት ቢወድቅ ደስ አይበል ምሳሌ 24:17 ሲል ተናግሯል። ለኃጢአት መገበዝን የሚያመለክት በኃጢአት የተሞላ ደስታ ነው። ይህም የፍቅር ተቃራኒ ነው። ሐዋርያው ፍቅር በደልን አይቆጥርም ብሏልና 1 ቆሮንቶስ 13:6 ከትዕቢትና ራስን ማዕከል ከማድረግ ጋር የተቀላቀለ ደስታ የውሸት ደስታ አይነት ነው። ሰባውም ደቀ መዛሙርት በደስታ ተመልሰው ጌታ ሆይ አጋንስ እንኳ በስምህ ተገዝተውልናል አሉት። ጌታም በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ በማለት ገስጿቸዋል። ሉቃስ 10:17-20 በልሳናት መናገር ሌላው ምሳሌ ነው። ይህ ደግሞ የውሸት ደስታ ነው። ምክንያቱም በእግዚአብሔር መንግሥት ከሚደረግ ደስታ ይልቅ ራስን ማዕከል ካደረገ እቅድና ተሰጦ ጋር ውህደት የፈጠረ ደስታ ነው። አንዳንድ ሰዎች በኃጢአት ይደሰታሉ። በዚህ ሁኔታ ደስታ በእነዚህ ሰዎች በኃጢአቶቻቸው ላይ የተጨመረ ሌላ ኃጢአት ነው። ይህም ሐዋርያው ክብራቸው በኖራቸው ነው፣ ሐሳባቸው ምድራዊ ነው ሲል የገለጻቸውን ያሳስበናል። ፊልጵስ 3:19 ሌሎች የተወሰኑት ደግሞ በቁሳዊ ነገሮች ይደሰታሉ። የጠፋው ልጅ በተመለሰ ጊዜ ያልተደሰተው ታላቁ ወንድሙ የእነዚህ ሰዎች ምሳሌ ነው። ይልቁንም ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት አልሰጠኸኝም
ሉቃስ 15:29 በማለት አባቱን ወቅሷል። ጠቦት በማግኘት የሚደሰት እንደዚህ አይነት ሰው በርግጠኝነት የዘቀጠ መንፈሳዊነት ያለውና ምቾቱም ሁሉ ምድራዊ የሆኑ ናቸው። ጠቢቡ ሰለሞን ይህንን የደስታ አይነት በሕይወቱ አሳልፏል። አይኖቼም ከፈለጉት ሁሉ አልከለከልኳቸውም ብሏል። ስለዚህ የጥበብ ቃሉን የደስታ ፍጻሜ ለቅሶ ነው። ልብ ለሌለው ሰው ስንፍና ደስታ ናት። የጠቢባን ልብ በለቅሶ ቤት ነው። ምሳሌ 14:13 ምዕራፍ 15 ቁጥር 21 መክብብ 7:4 ሲል የእውቀት ቃሉን ተናግሯል። በእርግጥም ይህንን ሁሉ ማለቱ የውሸት ደስታና ስህተት የሆነ የስሜቶችና የሥጋ ጊዜያዊ ለቅሶ ወይንም መንፈሳዊ ያልሆነን ደስታ ማለቱ ነው። ይህ ታዲያ መንፈሳዊ ደስታ ምንድን ነው ወደሚል ጥያቄ ያመጣናል። መንፈሳዊ ደስታ በጌታ በእርሱ ሕልውናና ጥበቃ ውስጥ በመሆንና ከእርሱን ጋር በመሆን መደሰት ነው። ደቀ መዛሙርት ጌታን ባዩ ጊዜ ደስ አላቸው። እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም ብሏቸዋልና ዮሐንስ 16 ቁጥር 22 ዮሐንስ 20 ቁጥር 20። በዚህ ደስታ ሐዋርያው ቅዱስ ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ፣ ፊልጵስዩስ ምዕራፍ 4 ቁጥር 4 ብሏል። በጌታ መደሰት ማለት ስለ እግዚአብሔር መንግሥት እየነገራቸው ከደቀ መዛሙርቱ ጋር እንደነበረ ሁልጊዜ ከእኛም ጋር እንደሆነ ሲሰማን ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 3 በአንተና በሌሎች ሕይወት ውስጥ ባለው የእግዚአብሔር ሕልውና ተደስተሃልን? ዘወትር ራስን ጠይቅ። ደስታ ከጌታ ጋር በመሆን ነው ወይንስ በሌሎች ምክንያቶች? ድንግል ማርያም ይህንን በጌታ ያለ መንፈሳዊ ደስታ ታውቃለች። ይህንንም በመዝሙሯ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ሉቃስ 1:47 ስትል ገልጸዋለች። ቅድስት ድንግል ማርያም በጌታና በእርሱ ማዳን ደስተኛ ነበረች። አንተስ በድህነት ሥራ ይሁም ላንተ ሲል ራሱን መሥዋዕት ባደረገበት ካሳ ሐሴት አድርገሃል? ቤተ ክርስቲያን በየዕለቱ በስድስተኛው ሰዓት ጸሎቷ በዚህ የድህነት ሥራ መደሰት እንዳለብን ታሳስባለች። ስለዚህ ኃጢአቶቻችን ሁሉ በፋቀበት ባስወገደበት ካሳና ባጠበበት ውድ ደሙ እንደሰታለን። ጌታ አምላካችን በደሙ ገዝቶናልና የእርሱ ሆነናል፣ ከእርሱም ጋር ታርቀናል፣ እንደሰታለን። መንፈሳዊ ደስታ ሌላው ምሳሌ በንስሐና ኃጢአትን በማስወገድ የሚገኝ ደስታ ነው። ይህ የአንድ ሰው ተደጋጋሚ ከሆኑ ኃጢአቶች ወይንም ተገዢ ከሆነበት መጥፎ ልማድ ነፃ የሚወጣበትና በንስሐና ድል የመንሳት ይቅርታንም የማግኘት ደስታ ነው። ይህ ደስታ የጠፋው ልጅ ወደ አባቱ ቤት በመመለሱ የተደሰተው ደስታ ነው። ሉቃስ 15 ነቢዩ ዳዊት ምን እንዳለ ተመልከት። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ ሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። መዝሙር 51 ቁጥር 8 እስከ 12 ይልቁንም ለረጅም ጊዜ በእርሱ ላይ ከሰለጠንበት መጥፎ ልማድ ወይንም በተደጋጋሚ ንስሐ ከገባንበትና ከተሸነፍንበት ኃጢአት ነፃ የወጣ ሰው እንዴት በደስታ የተሞላ ነው! ከሱስ ነፃ የወጣ ሰው፣ ከክፋት አስተሳሰቦችና ከተበከሉ ህልሞች ነፃ የወጣ ሰው እንዴት ደስተኛ ነው! ራስን ማሸነፍ ታላቅ ነገር ነው። ራስን ማሸነፍ ሌሎችን ከማሸነፍ በላቀ ሁኔታ የተሻለ ነው።
በዚህ አንድ ሰው ውስጡ ነጻነት ይሆናልና። ስለዚህ ጠቢቡ ሰለሞን ዲብሏል፣ ትዕግስተኛ ሰው ከኃይለኛ ሰው ይሻላል፣ በመንፈስም ላይ የሚገዛ ከተማ ከሚወስድ ይበልጣል። ምሳሌ 16:32 ራሱን የሚበቀል ሰው ራሱን እንደሚገዛና ጽናት እንዳለው ሰው ደስተኛ አይደለም። ለዚህም ነው ነብዩ ዳዊት አቢጊያል ኮ ወደ ደም እንዳይሄድ በእጁም በቀል እንዳያደርግ የከለከላቸውን የእስራኤልን አምላክ እግዚአብሔርን በማመስገን የተደሰተው። አንደኛ ሳሙኤል ምዕራፍ 5 ቁጥር 23-33 በኃጢአተኛ መመለስ የሚገኝ ደስታ አለ። ይህ ደስታ መጽሐፍ ቅዱስ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ሉቃስ 15:27 እንደሚል በምድር ብቻ ሳይሆን በሰማይ የሚደረግ ደስታ ነው። የጠፋው ልጅ አባትም ይህ ወንድም ሙቶ ነበረ፣ ያው ስለሆነ ጠፍቶም ነበረ፣ ስለተገኘ ደስ እንዳለን ፍሳም እንድናደርግ ይገባናል አለ ሉቃስ 15:32 በሌላም ስፍራ አንድም ድርም የጠፋባት ሴትም ባገኘችው ጊዜ ወዳጆቿን ጉረቤቶቿን ጠርታ ከእኔ ጋር ደስ ይበላችሁ ትላቸዋለች ሉቃስ 15:8-9 በማለት ተጽፏል። የጠፉ ኃጢአተኞችን መፈለግና መመለስ እንዴት ያለ ታላቅ ደስታ ነው! ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስ የማስታረቅም አገልግሎት ሰጠን በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ እንለምናለን ሁለተኛ ቆሮንቶስ 5:18-20 እንዳለ ይህ የአንዳንድ ሰዎች አገልግሎት ነው። አንድ ሰው ከእግዚአብሔር ጋር ሲታረቅ ደስ ይለናል። ስለዚህ ለዚህ አገልግሎት ከሰማይ የሚሰጥ ሽልማት ባሻገር በተጨማሪ በምድር ላይ ደስታ አለ። ዳግመኛ መጽሐፍ ቅዱስ ወንድሞች ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛ ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ያዕቆብ 5:20 ይላል። ነፍስን ከሞት ያዳነ ወይንም ሃይማኖቱን የካደን የመለሰ ወይንም የጠፋ ሴትን የመለሰ ጥልቅ የሆነ ደስታ በርግጥ አለው። የራሱ የሆነ ማንኛውም መልካም ተግባር ፈጽሞ በመፈጸም የሚገኝ ደስታ ይኖራል። መልካም ስራ በምድርና በሰማይ ደስታን ያመጣል። ደሃ የሆኑ ሰዎች በምትረዳበት ጊዜ፣ ደሃ ቤተሰቦች እንዲደሰቱ በምታደርግበት ጊዜ ወይንም በችግር ውስጥ ያለ ሰው ምቾት እንዲሰማ በምታደርግበት ጊዜ በእርግጠኝነት ትደሰታለህ። የተሰበረ ልብን ደስተኛ በማድረግ ወይንም ለተጨነቀ ሰው ፍትህን በመስጠት ውስጣዊ ደስታ ይሰማል። ለእንስሳት እንኳ መልካም ስታደርግ ደስታ ይሰማል። በስነ ጽሑፍ የሚጠቀስ አንድ ሰው አንድ ጊዜ ይህንን በተመለከተ ዛፌን ውሃ አጠጣታለሁ፣ ነገር ግን የምስጋና ቃል ለኔ አትሰጠኝም። ይሁንና ዛፏ ሕይወት ስትዘራ ሳያት እኔም ሕይወት እዘራለሁ ብሏል። በተመሳሳይ ሁኔታ እናት ልጇ ስኬታማ ሆና በምታይበት ጊዜ ትደሰታለች። ሌሎችን ደስተኛ ማድረግ ደስታ ነው። አስራትን ያለ ፍቃዱ የሚሰጥ ይህንን ደስታ አያገኝም። ቢከፍልም እንኳ የሚከፍለው አስራት እግዚአብሔር ዘንድ አይደርስም፣ እግዚአብሔር በደስታ የሚሰጠውን ይወዳልና ሁለተኛ ቆሮንቶስ 9:7 ለመስጠት ደስተኛ በሆነ ልብ የሚሰጥን እርሱ ይወዳል። ይህንን የመስጠት ደስታ በሕይወት ውስጥ ሞክር። ሌላው አይነት የአባቶች የመሪዎች መንፈሳዊ ደስታ ነው። የመንፈሳዊ አባቶችና መሪዎች ደስታ ቅዱስ ዮሐንስ ለተወዳጁ ለጋይዮስ በመልእክቱ ወዳጄ ሆይ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እምነትህ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ሶስተኛ ዮሐንስ 2:4 ብሏል። ይህ ከአገልግሎት የሚገኝ ደስታ ክፍል ነው። ስለዚህ ሐዋርያው ቅዱስ ጳውሎስ
ለዋኖቻቹ ታዘዙና ተገዙ። እነርሱ ስለሌትን እንደሚሰጡ አድርገው ይህንን የደስታ እንጂ ባዘን እንዲያደርጉት ይህንን የማይጠቅማቹ ነበርና ስለ ነፍሳቹ ይታገሉ ብሏል። ዕብራውያን 13:17 አንድ መንፈሳዊ መሪ ልጆቹ መንፈሳዊነትን ሲያከብሩ ማየትን ይወዳል። በርሱ ይደሰታል። አገልግሎቱ ፍሬ በማፍራቱም በራሱ ይደሰታል። በሌላ በኩል አባቱን ወይንም መሪውን የማይታዘዝ ልጅ ወይንም ከርሱ ጋር የማይስማማና የማይገዛ እሱን የማያከብር በእጅጉ ያሳዝናቸዋል። በተቃራኒው የሚታዘዝና የምክር ቃልን የሚሰማ ልጅ ዘወትር ፍሬ ይሰጣል። እንደዚህ አይነት ሰው ፊሊጶስን የሰማውን እምነት የተቀበለውንና የተጠመቀውን ደስ ብሎት መንገዱን ይሄድ የነበረውን ኢትዮጵያዊን ጃንደረባ አስተውሰናል። የሐዋርያት ሥራ 8:39 በሌሎች ደስታ እንደሰት በጥልቅ ስሜትም ደስታቸውን እንካፈል። አንድ ሕፃን ብዙ ሰዎች ልደቱን ለማክበር ዙሪያውን ከበውት በደስታ ለርሱ በሚዘምሩለት ጊዜ ታላቅ ደስታ ይሰማዋል። ታላላቆችም ቢሆኑ የደስታ ባላቸውን የተወሰኑ ሰዎች ተገኝተው አብረዋቸው ከነርሱ ጋር በሚያከብሩበት ጊዜ ደስታሉ። ይህ ደስታ የሰላም መስዋዕትን ያስተውሰናል። በአብዛኛው ይህንን መስዋዕት የሚካፈሉት መስዋዕቱን የሚያቀርቡትና በጌታ ሥራ ደስተኞች የሆኑትን የምስጋና ተሳት ያላቸው ባልንጀሮቻቸው ናቸው። ዘሌዋውያን 7:12-19 ዳግመኛ ይህ ለሊቀ መላእክቱ ሚካኤል እንደ ምስጋና መስዋዕት ሆኖ የተዘጋጀውን እርሾ ያለበትን የጻድቅ ብስት ያስተውሰናል። በመላእክቱ ታምር ስለተሰራላቸው ከነርሱ ጋር እንዲደሰቱ ይህንን ህብስት ሰርተው ለባሉንጆሮቻቸው ይልኩላቸዋል። ከሌሎች ጋር መደሰታቸው እኛ ሁላችንም አንድ ቤተሰብ እንደሆንን እንዲሰማን ያደርገናል። ታላቁ የደስታ ማዕረግ መከራዎች ለቡራኪያትና ለአክሊላት መሆናቸውን በማመን መደሰት ነው። ሐዋርያው ቅዱስ ያዕቆብ ልዩ ልዩ ፈተና ቢደርስባችሁ እንደ ሙሉ ደስታ ቁጠሩት ያዕቆብ 1:2 ብሏል። ፈተናዎች መሸከም መታገስ ብቻ ሳይሆን በፈተናዎችም መደሰት አለብን። በመስቀሉ በጠባቡ አበር በስቃይና በደስታ ሁሉ እንደሰታለን። በጌታና መከራውን በመካፈልም መደሰት አለብን። ፊልጵዎስ 3:10 በእርግጠኝነት ከእርሱ ጋር መከራውን ብንቀበል ከእርሱ ጋር አብረን እንከብራለን። ሮሜ 8:17 በእምነት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8:28 የምንቀበላቸውን መከራ ብቻ እንመልከት፣ ይልቁንም ጌታ የሚያደርገውን በተስፋ እንመልከት። ስለዚህ ሐዋርያው በተስፋ ደስ ይበላችሁ ሮሜ 13:12 ብሏል። በተስፋ መደሰት ሮሜ 12:12 ወደፊት ሊፈጸም በሚችል ነገር ውስጥ ያለ ተስፋ እግዚአብሔር ጣርቃ በሚገባበትና በሚሰራበት እምነት ይመጣል። ይህም መዝሙረኛው በአንተ የሚታመኑ ሁሉ ደስ ይላቸዋል መዝሙር 5:11 እንዳለው ልብን ደስተኛ ያደርጋል። እምነቱን በጌታ የሚጥል አይሸነፍም። ጌታ የሚሰጠው ደስታ በውስጡ ይሰማዋል እንጂ አይሸፈንም። የእግዚአብሔር ልጆች በማያቋርጥ ደስታ ውስጥ ይኖራሉ። ደስታ የመንፈስ ፍሬ ነውና። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም ወዘተ ነው። ገላትያ 5:22 እግዚአብሔርን የሚወድና በእግዚአብሔር የሚወደድ መንፈሳዊ ሰው ሁልጊዜ ደስተኛ ነው። በምንም ሁኔታ ይሁን በምንም እግዚአብሔር በእርግጠኝነት እንደሚሰራለት ይሰማዋል። በእርሱም ሥራ ይደሰታል። በእርግጥም እግዚአብሔር ሥራውን ባናየውም እንኳ ይሠራል። ሥራውን ከተወሰነ ጊዜ በኋላ ልናየው እንችላለን፣ በዚህም እንደሰታለን። ይህንን ደስታችንም ማንም አይወስድብንም። ነገር ግን የእግዚአብሔር ልጆች የሚደሰቱት በውስጣቸው ብቻ ሳይሆን በራሱ በጌታም ነው።
በአገልግሎት ሲከታማነት የሚገኝ ደስታ። መጥምቁ ዮሐንስ በጌታ አገልግሎትና በአገልግሎቱ ሲከት ተደስቷል። ስለዚህ መጥምቁ ሙሽራይቱ ያለችው እርሱ ሙሽራው ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምጽ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ ብሏል ዮሐንስ 3:29። መጥምቁ ያገልግሎቱ መጨረሻ በዚያ ባልቅም ሙሽራይቱን በሙሽራው እጅ በማስረከቡ ምክንያት ተደስቷል። ይህ ደስታ ከራስ ምኞት ነጻ የሆነ መንፈሳዊ ደስታ ነው። በሌላ በኩል ራስ ወዳድ ሰው ብቻኛው አገልጋይ እርሱ ብቻ ይመስላል። ከዚህ በኋላ ፉክክርና ቅናት በአገልጋዮች መካከል ይመጣል። በሌላው ሥራ የሚደሰትም ማንም አይኖርም። ዘሩባቤል ቤተ መቅደሱን በታላቅ ድካም በገነባ ጊዜ ሰዎች ምን ያህል ደስተኛ እንደነበሩ መገመት ያስቸግራል። መጽሐፍ ቅዱስ ያንን ደስታ ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምጽ ያለቅሱ ነበር፣ ብዙ ሰዎች በደስታ ይጮሁ ነበር። ደስ ብሏቸውም የሚጮሁትን ድምጽ ከህዝቡ ለቅሶ ድምጽ መለየት የሚችል አልነበረም። ዕንባቆም 3:12-13። በለቅሶ የሚዘምሩ በደስታ ያጭዳሉ። መዝሙር 12:65 የሚለው የመዝሙረኛው ቃል በርግጥም እውነት ነው። በጌታ ስፍራ የሚሰሩ ከፍሬው የተነሳ ደስተኞች ናቸው። ምንም እንኳን ለአገልግሎት ብዙ ቢደክሙም ሐዋርያው ሐዘንተኞች ስንሆን ዘወትር ደስ ይለናል እንዳለው ድካማቸው ደስታቸውን ይጨምርላቸዋል። 2 ቆሮንቶስ 6:10። በውጫዊ እኛነታችን ከአገልግሎት ድካምና ስቃይ የተነሳ ሐዘንተኞች ልንመስል እንችላለን። ነገር ግን በውስጣችን በትክክል ደስተኞች ነን። ስለዚህ ሐዋርያው ቅዱስ ጳውሎስ አሁን በመከራዬ ስለ እናንተ ደስ ይለኛል አለ። እያንዳንዱ ሰው በድካሙ ፍሬና ጌታ ለእርሱ በሰራለት ሥራ ይደሰታል። የዳዊት መዝሙር እግዚአብሔር ታላቅ ነገር አደረገልን ደስም አለን መዝሙር 12:63 ይላል። እዚህ ላይ ቃሉ ምስጋናን ያመለክታል። መዝሙር 102 በዚህ ታላቅ ደስታ የተሞላ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ከጌታ ጋር የሚሰራ ሁሉ ከእርሱ ጋር በመስራቱ ሥራውም የሚጠፋ ባለመሆኑ ይደሰታል። ጌታም የሚዘራና የሚያጭድ አብረው ደስ ይላቸዋል ዮሐንስ 4:36 ይላል። መንፈሳዊ ሰው በሌሎች ደስታ ደስ ይለዋል። መጽሐፍ ቅዱስ ደስ ከሚላቸው ጋር ደስ ይበላቸው ሮሜ 11:5 ሲል ያዘናል። እኛ አንድ አካል ነን። አንድ ሰው ቢሰቃይም ሌሎች ሰዎች ከእርሱ ጋር ይሰቃያሉ። እንዲሁ እሱ ቢደሰት ሌላውም ከእርሱ ጋርና በእርሱ ይደሰታል። በሰዎች ደስታ መካፈል መልካም ምግባር ነው። መካን የነበረችው ኤልሳቤጥ ጎረቤቶቿን ዘመዶቿን ጌታ ምሕረቱን እንዳደረገላት ሰምተው ከእሷ ጋር ደስ አላቸው ሉቃስ 15:8። ይህንኑ ስጦታዎችን በመቀበል ብቻ መደሰት አደገኛ ነው። የእግዚአብሔር ስጦታዎች ካልተሰጡን ወይንም ከዘገዩ ልብ ሊለወጥ ወይንም ሐዘን ሊሰማውና ሰውየው ጌታን በመጻረ የሚያማርር ሊሆን ይችላል። ስለዚህ መንፈሳዊ ሰዎች በስጦታው በራሱ ሳይሆን ይልቁንም በሰው በእግዚአብሔር ፍቅር እና ትህትና ይደሰታሉ። ስለዚህ ሁልጊዜ በጌታ ደስ ይላቸዋል። በአባታዊ ጥበቃውና በሚያሟላላቸው ፍላጎቶቻቸው መጠን ደስ ይላቸዋል። ምንም እንኳ ስጦታውን ባያዩትም ሁልጊዜ ይሰጣቸዋልና በዚህ እርግጠኛ በመሆን በፍቅሩ ደስ ይላቸዋል። እዚህ ላይ አንድ ጥያቄ ይነሳል። ሞት የደስታ ወይንስ የሐዘን ወይንም የፍርሃት ምክንያት ነው? ልሂድ፣ ከክርስቶስ ጋር ልሂድ፣ እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው ፊልጵስዩስ 1:24 በማለት ለመሞት እንደተመኘው እንደ ሐዋርያው ቅዱስ ጳውሎስ ከሞት በኋላ ስላላቸው እጣ ፈንታ እርግጠኞች ስለሆኑት ለእነርሱ ሞት የመንፈሳዊ ደስታ ምክንያት ነው። ጌታ ሆይ፣ አሁን እንደ ቃልህ ባሪያን ታሰናብተዋለህ፣ አይኖቼ ማዳንን አይተዋልና ሉቃስ 2:29-30 ሲል የተናገረው ታላቁ ስምዖን ሌላው ምሳሌ ነው። በሌላ በኩል ጌታን ፊት ለፊት ለማየት ያልተዘጋጁት ሞትንና ከሞት በኋላ ያለውን ሁሉ ይፈራሉ።
የነሱ ዓለም ዘጋጀት በሞት ከመደሰት ይከለክላቸዋል። በአጠቃላይ ኃጢአት መንፈሳዊ ደስታን ይደብቃል።